ከጊዜ ወደ ጊዜ የሸከረው የትግራይ ክልልና የፌደራል መንግስት ግንኙነት ወደማይታረቅ ደረጃ ደርሶ ወደ ጦርነት አብርቷል። ለመሆኑ የዚህ ጦርነት መዘዙ ምንድነው የሚሉና ሌሎች ጉዳዮችን በተመለከተም በዩናይትድ ኪንግደም በኬል ዩኒቨርሲቲ መምህርና የምስራቅ አፍሪካ የፖለቲካ የግጭት ተንታኝ ዶክተር አወላሉ ቃሲም ጋር ቢቢሲ ቆይቶ አድርጓል። በነገራችን ላይ ዶክተር አወላሉ ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማትን ሲያሸንፉ እጩ አድርገው ከተቆማቸው ምሁራን መካከል አንዱ እንደሆኑ ይነገርላቸዋል። አዲስ አበባ ውስጥ ይዘጋጁ በነበሩ ሲምፖዚየሞችና የተለያዩ ውይይቶች ላይም ጥናታዊ ጽሑፎችና ምሁራዊ ሐሳቦችን በማካፈል የሚታወቁ ሰው ናቸው። እኒህ የጠቅላይ ሚኒስትሩ ያንድ ወቅት የቅርብ ወዳጅ የነበሩት ፕሮፌሰር ከቢቢሲ ጋር ባደረጉት ቆይታ የተለያዩ ሰሞናዊ ጥያቄዎች ተነስተውላቸው ምላሾችን ሰጥተዋል። እኛም ይህንን የቢቢሲን ዝግጅት እንደሚከተለው አጠናቀርነው አብረን ቆይ። ጠቅላይ ሚኒስትር አብይ የሚመራው የፌደራል መንግስትና ህወሓት የሚመራው የትግራይ ክልል መንግስት ልዩነቶች የቆዩ ናቸው። እንደዚህ አይነት ልዩነት ደግሞ በሳል በሆነ ሁኔታ በወቅቱ የማይፈታ ከሆነ አደገኛ ወደ ሆነ ሁኔታ ሊያመራ እንደሚችል በጣም ግልጽ ነበር። በርካቶች ሊመጣ እንደሚችል ሲገምቱት የነበረ ጦርነት ነው። ያልተጠበቀ ነገር አይደለም። ምናልባት በዚህ ወቅት ይመጣል ብሎ የተጠበቀ ላይኖር ይችላል። ነገር ግን የፌደራል መንግስቱ የስልጣን ወቅት ከሚያበቃበት እስከሚቀጥለው ምርጫ መካከል ግጭት ሊከሰት እንደሚችል የተለያዩ ተንታኞች ሲመለከቱት ነበር። ምክንያቱም ህወሓት እንደሚታወቀው ምርጫው መደረግ አለበት ብሎ የፌደራል መንግስቱን በመቃወም ምርጫውን ማካሄድ ግንኙነቱን እያካረረው መጣ። ከህወሓት እይታ አንጻር የአብይ መንግስት ላይ ትልቅ ጫና መፍጠር የሚቻለው የፌደራል መንግስት ስልጣን ማብቂያ ጊዜ ነው የሚል እምነት ያለ ይመስላል። ሁለቱም በአቋማቸው ለድርድር ፈቃደኛ እንዳልሆኑ የሚያሳዩ ብዙ ምልክቶችም አሉ። በመጨረሻም በሁለቱም ጎን ወደ ኋላ የመመለስ ፍላጎት ስላልነበረ ሁለቱ መንግስታት በጣም አሳፋሪ ወደ ሆነ ምናልባትም በቀላሉ ሊያባራው እንደማይችል ጦርነት እንደሚያመራ ግልጽ ነበር። መመልከት ያለብን ነገር በሁለቱ መካከል ያለው ፖለቲካዊ ልዩነት ምንድነው የሚለው ነው። በመሰረቱ በአብይ አህመድ መንግስትና በህወሓት መካከል ያለው ልዩነት የሪዮት ዓለም ልዩነት ነው። ከሪዮት ዓለም በሚነሳ ኢትዮጵያ ለወደፊት ምን አይነት ሀገር መሆን አለባት? የምትከተለው መርህ ምን መምሰል መቻል አለበት? ሀገረ መንግስቱ ምን ቅርጽ ሊኖረው ይገባል? በሚሉ ሁኔታዎች ላይ መሰረታዊ የሆኑ ልዩነቶች አሉ። ከዚህም በተጨማሪ ህወሓት ከስልጣን መውረዱን ተከትሎ ጠቅላይ ሚኒስትር አብይ የራሳቸውን ስልጣን ከማጠናከር አኳያ ህወሓትን የመግፋትና በህወሓት ዘመን የተሰሩ ነገሮችን ሌጋሲዎችን የማውደም ስራ ሲሰራ ነበር። በተለይ ደግሞ ኢህአዴግን ከማፍረስና ማዋሃድና ብልጽግና ፓርቲን ከመፍጠር ጋር ተያይዞ የተሰሩ ነገሮች መሰረታዊ የርዕዮተ ዓለም ልዩነቶች መኖራቸውን የሚያሳዩ ናቸው። በየቦታው የምናያቸው ችግሮች የፌደራል መንግስቱ ህወሓት የፈጠራቸው ናቸው ይበል እንጂ ህወሓት ይፍጠራቸው መንግስት በሁለቱ መካከል ያለው ነርዮት ዓለማዊና የኃይል ልዩነት ከመሸናነፍ አንጻር ሊታዩ የሚገባቸው ናቸው። አሁን በቅርብ ጊዜ በወለጋ አካባቢ ተፈጸመ የተባለው የንጹሃን ዜጎች ግድያ ወዲያውኑ ታጣቂ በሆነ ኦነግ ሸኔ በሚባል ቡድን ነው የተፈጸመው፣ ህወሓትም ከጀርባው አለ ተባለ። በህወሓትና በኦነግ መካከል የነበረው መጥፎ ግንኙነት የሚታወቅ አይደለም። ይህንን ተከትሎ በተወሰኑ ቀናት ውስጥ ጦርነቱ ተጀመረ። ጥቃት ተፈጸመ የሚሉ ምክንያቶች ከመቅረብ ባለፈ በሁለቱ መንግስታት መካከል ያለው ልዩነት የሚያሳዩ አይደሉም። እነዚህ ህዝብ ሊያያቸውና ሊፈራ የሚችልባቸው ልዩነቶች ናቸው። ስለዚህ ጦርነት መሰረታዊ የሆነ የርዕዮተ ዓለም ልዩነት ላይ ተመሰረተ ስለሆነ ጦርነቱ ባጭር ጊዜ ሊያባራ አይችልም። በቀላሉ አሸናፊው አካል የሚኖረውም አይመስለኝም። ጦርነቱ ከቀጠለ ደግሞ ለኢትዮጵያ ብቻ ሳይሆን ቀጠናው ላይ ሊያስከትል የሚችለው መዘዝ ቀላል አይደለም። የኤርትራ መንግስት እንቅስቃሴ ከቅርብ ጊዜ ወዲህ እየጠነከረ መጥቷል። በእርግጥ ከኢትዮጵያ ጋር ያላቸው ግንኙነት የመንግስት ለመንግስት ግንኙነት አይመስልም፣ ግላዊ የሆነ ግንኙነት የሚመስል ሁኔታ ነው ያለው። የኤርትራ መንግስት ኢትዮጵያ ውስጥ ያለውን ስርዓት በተመለከተ አቋሙን በግልጽ ሲያንጸባርቅ እንደነበር እናውቃለን። ይሄ ደግሞ በአብይ አህመድ መንግስትና በህወሓት መካከል ያለው የርዕዮተ ዓለም ልዩነት ጋር በቀጥታ የሚገናኝ ይመስለኛል። ፕሬዚደንት ኢሳያስ ብሔርን መሰረት ያደረገው ፌዴራሊዝም ኢትዮጵያ ውስጥ አያስፈልግም የሚል እምነት አላቸው። ኤርትራ በአብይ መንግስትና በትግራይ ክልል መንግስት የሚደረግ ጦርነት እጅ የላትም ማለት አይቻልም። ሶማሊያ ላይ ያሉ የኢትዮጵያ ወታደሮች መውጣታቸው አይቀርም። የዚህም አንድምታ አልሻባብ እንደ ልቡ ይንቀሳቀሳል ማለት ነው። ሱዳንም ላይ እንደዚሁ ችግር እንዳለ ይታወቃል። ስለዚህ ችግሩ ሰፋ ያለ ቀጠና ውስጥ ችግር ሊፈጥር እንደሚችል ምንም ጥያቄ የለውም። መጀመሪያ ላይ በሁለቱም አገሮች መካከል ጠቅላይ ሚኒስትሩ የወሰዷቸው እርምጃዎች ሁላችንም ያደነቅነው ነው፣ የሚደገፍ ሂደት ነው።
ሁለቱም አገሮች ግንኙነት ወደ ሰላም ማምጣት የሚደገፍ ነበር። ነገር ግን ኢትዮጵያ ውስጥ የነበረው ችግር በተለይ በፌደራል መንግስትና በትግራይ መንግስት መካከለ የነበረው ችግር ያ የሰላም ስምምነት ወደፊት እንዳይሄድ አድርጎታል። እንደሚታወቀው ችግሩ በዋናነት የነበረውና ዋና መገለጫው የድንበር ችግር ነው ተብሏል። ድንበሩ ደግሞ ያለው በትግራይ ክልል ነው። የፕሬዝዳንት ኢሳያስና የትግራይ ክልል ግንኙነት ጥሩ አልነበረም። ያብይና የኢሳያስ ፍላጎት ህወሓትን ማስወገድና ኮርነር ወይም አጣብቂኙስ መክተት ነው። ከምንም ፖሊሲ ላይ የተመሰረተ ከመሆን በላይ የኢትዮ ኤርትራ ጦርነት ህወሓት የመራውና ኢሳያስ የተሸነፉበት ጦርነት ስለሆነ ፕሬዝዳንት ኢሳያስ ህወሓትን መልሰው ማሸነፍ ይፈልጋሉ። ጠቅላይ ሚኒስትር አብይም የራሳቸውን ርዕዮተ ዓለም ስላላቸው የነን ርዕዮተ ዓለም ከጫፍ እንዳይደርስ ትልቁን እንቅፋት የሆነው ህወሓት ነው ብለው ስለሚያስቡ ሁለቱም ፕሬዝዳንት ኢሳያስና ጠቅላይ ሚኒስትር አብይ ህወሓትን እንደጋራ ጥላት አድርገው ያያሉ። እዚህ ጉዳይ ላይ ይከባበራሉ የሚልም የትንታኔ መሰረት አለው። ስለዚህ አስመራ ልክ እንደ አዲስ አበባና መቀሌ የዚህ ጦርነት አባልናት ብንል ስህተት አይመስለኝም። ተሳትፏቸው ምን ያክል ነው የሚለውን ነገር አሁን ባለንበት ሁኔታ መመዘን ባንችልም ኤርትራ በዚህ ጉዳይ ላይ ትልቅ ፍላጎት እንዳላት መገመት ግን ይችላል። የኖቤል ሽልማት እጩነት ደብዳቤ ባስገባውበት ጊዜ የመጻፍ ውሳኔ ተመሰረተው በወቅቱ በማየውና በነበረው ነባራዊ ሁኔታ ነው። አብዛኛው አንዳንድ ጊዜ የምናከናውነው ነገር ወደ ኋላ ሄደን ተመልሰን ስናየው ስተት መስሎ የሚታየን ሁኔታ ሊኖር ይችላል። እኔ አሁንም በዛን ጊዜ በነበረው ጠቅላይ ሚኒስትር አብይ በሰሩት ስራ የተሰጣቸው ቅና መጥፎ ነው በያላስብም። ኢትዮጵያ ውስጥ የነበረው ችግርና የኢትዮ ኤርትራ ግጭት ሙሉ ለሙሉ ይፈታል የሚል አልነበረም ግምቴ። ቢያንስ ግን በሰላም ባደረጉ ጥረት ላይ እውቅና ቢሰጣቸው ወደፊት የተሻለ ስራ ይሰራሉ የሚል ግምት ነበረኝ። የነበረኝ ግምትና ትንታኔ ግን ስተት ነበር። ግን ደግሞ ለሽልማቱ በማጨቴ የሚቆጨኝ ነገር የለም። ጠቅላይ ሚኒስትር አብይ ያንን ሽልማት አግኝተው አሁን በመናየው ሁኔታ ወደ ጦርነት መግባታቸው በዚህ ደረጃ ጠቅላይ ሚኒስትር አብይ ምነካቸው ተብሎ እንዲነገር እድል ይሰጣል። ስለዚህ ስማቸው በዛው ደረጃ እንደገነነ ሁሉ የሚፈጸሙ ድርጊቶች ከዛ ከፍ ያለው ቅና የሚመጣጠን እንደሆነ ነው። ሳይሆን ቢቀር ደግሞ እንደዛው ተጠያቂነት እንደሚያመጣ ነው። በዚህ መልኩ ነው የማየው። ጦርነትን መጀመር ቀለል ያለ ነገር ሊሆን ይችላል፣ ግን ከጦርነት መውጣት በጣም ከባድ ነው። ሁሉም በልህ ጦርነት ውስጥ ከገቡ በኋላ ተሸናፊ መምሰል ስለማይፈልጉ የተለያዩ ዓለም አቀፍ ማህበረሰብ አካላት ጫና የመቀበል ሁኔታው ያነሰ ነው የሚሆነው። አንዳንድ ሚዲያዎች እንደዘገቡት የፌደራል መንግስቱ ድርድር እንደማይቀበልና ጉዳዩ በጦርነት ብቻ መፈታት እንዳለበት እንደሚያምን የሚያሳይ ነው። ህወሓትም ግጭቱ እንዲባባስ የራሱ ሚና ተጫውቷል። በሁለቱም በኩል ነገሩ በሰላም እንዲፈታ ፍላጎት ያለ አይመስለኝም። ግን ደግሞ እንደዚህ አይነት ጦርነቶች ተሎ አይጠናቀቁም። የሚዳከም ቢኖርም ግልጽ በሆነ መልኩ ተሸንፎ እጅ የሚሰጥ ተንበርክክ ያለው የሚል አካል አይኖርም። ስለዚህ ከዚህ ጦርነት የሚጠቀም አንድም የለም፣ የሚጎዳ ግን ሁሉም ማለት ይቻላል። ስለዚህ ሁሉም ማድረግ ያለበት ከውስጥም ከውጭም ሁለቱም ወገኖች ችግራቸውን ለመፍታት ለውይይት ይቀመጡ ነው። ግን ሁለቱም አካባቢ ዝግጁነት ያለ አይመስለኝም። በጦርነት ሊፈታ የሚችል ችግር ያለ አይመስለኝም። ችግሩ ፖለቲካዊ ነው፣ ርዕዮተ ዓለማዊ ችግር ነው። ስለዚህ ዲሞክራሲያዊ በሆነ መልኩ ፖለቲካዊ መፍትሄ መስጠትና የኢትዮጵያ ወደፊት ዕጣ ፈንታ ምን መሆን አለበት የሚለው ነገር ለኢትዮጵያ ሕዝብ መተው አስፈላጊ ነው። ከርዕዮተ ዓለም አንጻር እነዚህ ችግሮች እየተፈጠሩ ያሉት ስርዓቱ በራሱ የፈጠራቸው ናቸው የሚል ክርክር ይቀርባል። በሌላ መልኩ ደግሞ ብሔርን መሰረት ያደረገው ፌዴራሊዝም የፈጠረው ችግር የለም የሚሉም አሉ። አገሪቱ ውስጥ እየተፈጠረ ያለው መከፋፈል ስናይ ምናልባት ኢትዮጵያ ውስጥ እየተፈጠሩ ያሉ እነዚህ ችግሮች ወደፊት ምን አይነት ሀገር መሆን አለበት የሚል ህልም ለማሳካት የራሳቸው ርዕዮተ ዓለም ለማጠናከር የሚፈልጉ ኃይሎች የሚያደርጉት ሊሆን ይችላል። ነገር ግን መንግስት እዚህ ነገር ውስጥ እጁ የለም የሚሉ አመለካከት ለኔ በጣም ከባድ ነው። ሻሸመኔ የተፈጠረውን ጥቃት በመናየበት ጊዜ የሰው ልጅ በዛ ደረጃ እየተገደለ የጸጥታ ኃይሉ ጣልቃ አልገባም፣ ጣልቃ ለምን አትገቡም ተብሎ ሲጠየቅ ትዕዛዝ አልተሰጠንም ብለው ሲከራከሩ ነበር። የሆነ ሆኖ ግን ለሚካሄደው የርዕዮተ ዓለም ጦርነት እንደ ግብዓት ስራ ላይ የዋለ ነው። እልቂቶቹ ግን በትክክል ማን ነው እየፈጸማቸው ያለው ለሚለው ለማወቅ ገለልተኛና እሙን የሆነ ማጣራት መደረግ አለበት። ከዚህ ውጪ እገሌ ነው እገሌ ነው ለማለት የምንችልበት ደረጃ ማግኘት ከባድ ነው። ጠቅላይ ሚኒስትሩ ብዙ ጊዜ በሚያወሩበት ወቅት በጣም ግልጽ የሆነ ርዕዮተ ዓለማዊ አቋም የላቸውም። በየቦታው የተለያየ ለሳቸው ፖለቲካ በሚመች መንገድ ይናገራሉ። አሃዳው የሆነ ፍላጎት ያላቸው ሰዎች ሲያናገሩ በነሱ ቋንቋ ያወራሉ፣ ሌሎችን ሲያናገሩ ደግሞ ሌላ ነገር ይናገራሉ።
ከድርጅታቸውና ከሚወስዷቸው ተቋማዊ እርምጃዎች ግን ጠቅላይ ሚኒስትሩ በእንግሊዝ የፌደራል ፕሮጀክት ወይንም ደግሞ ፌደራሊዝም የሚቆምባቸው መሰረቶችና ሊያሳካም ይፈልጋቸውን የሚደግፉ ሰውናቸው ብሎ ለማሰብ ያስቸግራል። ጠቅላይ ሚኒስትሩ አሃዳዊ ናቸው ማለት ይቻላል። ከተግባራቸው በትክክል መረዳት እንደሚቻለው ፌደራላዊ የሆነ ማዋቀር ሳይሆን በተወሰነ ደረጃ የተማከለ የራሳቸውን ስልጣን የሚያጎላ አይነት ፖለቲካ ማዋቀር እንደሚፈልጉ በጣም ግልጽ ነው ባይናገሩትም። ከህወሓት ጋር እንደነበሩ ግልጽ ነው። ያለፈው ስርዓት በሚወቅሱበት ጊዜ በፖለቲካ ደረጃ ህወሓትን መተቸት በአብዛኛው የኢትዮጵያ ህዝብ ተቀባይነት ስላለው ዋና ባላንጣቸው አሁን ህወሓት ስለሆነ ያንን ድርጅት ከማጥላላትና ከማንቋሸሽ አንጻር የሚሰራ የፖለቲካ ስራ ነው ብያምናለሁ። ዋናው ነገር ብልጽግና ፓርቲው ተዋቀረበት መንገድ ነው። ብልጽግና ፓርቲ የፖለቲካ ፕሮግራሙን ለማስፈጸም የቀረጸውና የፈቀደው የፖለቲካ ስራ ነው። ከዚህ ውጪ ማሳያ ማምጣት አያስፈልግም። በተለያዩ መድረኮች የተናገሯቸውን ማምጣት ይቻላል። ግን ዋናው ማሳያው ፓርቲው ራሱ ተዋቀረበት መንገድ ነው። መሬት ላይ የሚታየው ተቋማዊ መንግስት የሚመራ ድርጅት አወቃቀሩም አመለካከቱም አህዳዊ ነው። ግልጽ የሆነ ሪዮት አለም ባይኖርም የሚታየው ነገር አህዳዊ ነው።